የክልልነት ጥያቄ መብት ማጣት በሚል ነገር አንስተዋል። አንደኛ ነገር አዲስ አበባ በኦሮሚያ መሃል የምትገኝ ወይ ደግሞ የኦሮሚያም አንድ አካል የሆነች እንደሆነች ነው እኛ የምናስበው። እኔ እንደ አንድ ኦሮሞ ማስበው እንደዛ ነው። እንደ አንድ ኦሮሚያ አካል እንጂ ሌላ ሀገር እንደሆነች አስቤ አላውቅም። እርስዎ ያንን ነገር ስለማይቀበሉ ነው የአዲስ አበባን የክልልነት ጥያቄ ያነሱት? አዲስ አበባን እያስተዳደረ ያለው የኦሮሞ ክልል ነው? የፌዴራል መንግስት ነው እያስተዳደረ ያለው። ታዲያ እንዴት ብላ ነው የኦሮሞ ያመጣው ነው? የኦሮሚያ ከሆነች ማስተዳደር ያለበት ኦሮሚያ ክልል ነው። ተጋጭ ነው እኮ አሁን የምትለው። የኦሮሚያ ከሆነች እኮ አዳምጥ፣ የኦሮሚያ ከሆነች ሊያስተዳድር የሚገባው ኦሮሚያ ክልል ነው። አንተ አሁን እያልክ ያለው የፌዴራል ክልል ነው የሚያስተዳድራት፣ ስለዚህ የኦሮሚያ አይደለች። የኦሮሚያ ብትሆን ኖሮ ቆይ አዳምጠኝ፣ የኦሮሚያ ብትሆን ኖሮ እንደ አዳማ፣ እንደ ቢሸፍቱ፣ እንደ አርሲ፣ እንደ ጅማ የኦሮሞ ክልል ያስተዳድራት ነበር። ስለዚህ ፌዴራል መቀመጫ የት ይሁን ነበር? የት ይሁን ማለት ፌዴራሉ አያስተዳድራት ነው ሰው ያሉት? እኔ እንደሱ አላልኩም። አንተ አሁን መጀመሪያ ያነሳው ጥያቄ ላይ መሸነፍህን ምን አዲስ አበባ አይደለም፣ አዲስ አበባ የኦሮሚያ ናት ብለህ ተነሳህ። እና ኦሮሚያ ለምንድን ነው የማያስተዳድራት ስልህ መልስ የለህም። ባህርዳርን የፌዴራል መንግስት በፌዴራል ደረጃ ቢያስተዳድራት የአማራ ክልል ወይ ደግሞ የአማራ መሬት አይደለች ማለት እንችላለን? የአማራ ክልል ባህር ዳር መዘጋጃ ቤት አለ፣ ከንቲባ። መጀመሪያ አድምጡኝ አቶ ልደቱ። አዲስ አበባም ልክ እንደ ባህር ዳርም ልክ እንደ ፊንፊኔ የፌዴራሉ መንግስት መቀመጫ ቢሆን ኖሮ የምትተዳደረው በፌዴራል መንግስት ነው። የዛን ጊዜ ደግሞ አዲስ አበባ ላይ ፌዴራል መንግስት ስለማይቀመጥ የራሷ ማስተዳደር፣ የራሷ ማዘጋጃ ቤት፣ የራሷ አስተዳደር ይኖረታል። ስለዚህ ፌዴራል መንግስቱ እዛ ስለተቀመጠ እና በፌዴራል መንግስት ስለምትተዳደር የእናንተ አይደለችም ሊሉን ነው? አይደለችም አልኩ እኮ። የእናንተ ብትሆን ኖሮ ታስተዳድሯት ነበረ። ቆይ አዳምጠኝ። የእናንተ ብትሆን ኖሮ በአዲስ አበባ ላይ የሚሰጣችሁ ሙሉ መብት ነው እንጂ ልዩ ጥቅም ሊሆን አይገባም ነበረ። ህገ መንግስቱን አንብበው ሂድና፣ እኔ ጋር እኮ መከራከር የለብህም። ይሄን የሚለው ህገ መንግስቱ ነው፣ እኔ አይደለሁም። አዲስ አበባ የፌዴራሉ መንግስት መቀመጫ ናት። የአዲስ አበባ ተጠሪነት ለፌዴራሉ መንግስት ነው። አዲስ አበባ ራሷን በራሷ የማስተዳደር መብት አላት ነው የሚለው። የኦሮሚያ ናት የሚል ፈልገህ ካገኘህ አምጣና ሳይ። ሁለተኛ አዲስ አበባ የኦሮሚያ ከሆነች ማስተዳደር ያለበት ኦሮሚያ ነው፣ እያስተዳደራት አይደለም። የኦሮሚያ ጽህፈት ቤት፣ የክልሉ ጽህፈት ቤት አዲስ አበባ ላይ አለ እንጂ ኦሮሚያ ክልል አዲስ አበባን እያስተዳደረ አይደለም። እንግዲህ እኛ ሳናውቅ እያስተዳደራት ከሆነ ንገረን። ወይም ደግሞ አዲስ አበባ መዘጋጃ ቤት ያሉት ከንቲባዎች አሁን ኦሮሞ ስለሆኑ ኦሮሞ ነው የሚያስተዳድራት፣ የኦሮሚያ ክልል ነው የሚያስተዳድራት ካልክ ሌላ ጉዳይ ነው። እኔ እያነሳሁልዎት ያለሁትን ጥያቄ በደንብ አልመለሱልኝም። አንደኛ ነገር እኔ ያልኩት ባህር ዳርን በተመሳሳይ መንገድ የፌዴራል መንግስት መቀመጫ ብትሆን ኖሮ ፌዴራል ነበር የሚያስተዳድራት። እንዴት ነው የማይሆነው? አይሆንም። ይኸውልህ ባህር ዳር አዳምጠኛ የአማራ ክልል ከሆነች የአማራ ክልል ያስተዳድራታል። ፌዴራል መንግስቱ መቀመጫውን ባህር ዳር ማድረግ ይችላል። በሌላ ዓለም የተለመደ ነው ይሄ ነገር አይደለ? የአማራ ክልል ካልሆነች ግን ልክ አሁን አዲስ አበባ እንደሆነችው ፌዴራል መንግስቱ ብቻውን ያስተዳድራታል፣ የአማራ ክልል አያስተዳድራትም ማለት ነው። መልካም፣ እሺ። ይህንን ምናልባት እኔ በህገ መንግስቱ ላይ ህገ መንግስቱ ሊሻሻል ከሚገባቸው ነገሮች አንዱ ብዬ ማስበው ይሄንን አይነት ሳስ እንዲስተካከል ስለፈልግ ነው። አቶ ልደቱ ግን አዲስ አበባ የማን ናት ነው የሚሉት? የኢትዮጵያ አዲስ አበባ የኢትዮጵያ ናት። የኦሮሞ ግን አይደለችም። የኦሮሞም ናት። አይ ኦሮሞም ልዩ ጥቅም ነው የሚገባው እንጂ የራሱ አይደለም እያሉኝ ነው። አሁን ጠየቀኝ አይደል? የኦሮሞ ህዝብ ኢትዮጵያዊ አይደለም እስካላልክ ድረስ የኢትዮጵያ ስልህ ጥያቄህን ማቆም ነበረብህ። የኦሮሞ ህዝብ በኢትዮጵያዊነት ውስጥ የኦሮሞ ህዝብ አለ አይደለ እንዴ? ስለዚህ አዲስ አበባ የሁሉም ናት ሲባል የኦሮሞም ናት ነው። ተቃውሞ ያለው አንዴ አቶ ልደቱ ያድምጡኝ። የኦሮሞ አይደለችም። ኦሮሞ ነው የሚገባው። ማን ነው ያለው እንደዛ? ጽሁፎት ላይ እኮ ነው የሚለው። የኦሮሚያ አዳምጠኛ፣ የኦሮሞ አይደለችም የሚል ፈልገህ አታገኝም ጽሁፌ ውስጥ።
ስለዚህ የኢትዮጵያናት ስልህ ማቆም አለብህ። የኢትዮጵያናት ካልኩ ሁሉም ብሔር ብሔረሰብ እዛ ውስጥ ይኖራል ነው። ኦሮሚያም ጭምር። ኦሮሚያማ ምን ጥያቄ አለ? ዋናው እንደውም በዙሪያ ያለው ኦሮሚያ ነው። ለምን ጥያቄውን ታነሳዋል? ስለዚህ ባህር ዳርን የኢትዮጵያናት ስልህ ማቆም አለብህ እኮ። አንተ እንግዲህ እንድልልህ የምትፈልገው የኦሮሞ ብቻ ናት እንድልልህ ነው አይደለችም? የኦሮሞ ብቻ ናት ማንንም ብሎ አያውቅም ተብሏል። ማን ብሎ ያቀለ? እኔ ሰምቻለሁ። የዛሬ 5 አመት የዶክተር አብይ መንግስት ወደ ስልጣን ከመጣ በኋላ አዲስ አበባ የኦሮሞ ክልል ናት ብለው ተፈራርመዋል። አሁን አንተ በዚህ ሚዲያ የምታቀርባቸው አብዛኛዎቹ ሰዎች ይሄን ነው የሚሉት። እኔም እኮ የራሴን ሐሳብ ነገርኩት። እኛ አሁን ህግ እሺ አይደለችም ካልክ ደስታውን አልችልም እኮ። በቃ ተስማማን እኮ። ታንክ ዩ ያጥሉለት። እኔ አሁን ይያልኩት ያለሁት በአጠቃላይ ይሄ ትልቅ እድገት እኮ ነው። አንዴ ኦሮሚያ አዲስ አበባ የኦሮሚያ ብቻ ናት የኦሮሚያ ክልል ናት ያለ የለም ካልከኝ ተስማማለሁ። ብቻ አይደለም ግን የኦሮሚያ ዋና ከተማና የኦሮሚያ አንዱ አካል ናት ነው አጠቃላይ ሁሉ ነገርኩ። አይደለችም የኦሮሚያ ክልል አካል አይደለችም አልኩ። ይሄን ደግሞ ለማረጋጋት ህገ መንግስቱ ይድናል። ከየት መጣች? አሁን አዲስ አበባ እዛ ጋር ስትቀመጥ ከሰማይ ወርዳ ነው ደሴት ናት? ከየት መጣ ነው እዛ ቁጭ ያለችው? ሁሉም ከተማ ከየት ነው የመጣው? ተመስርቶ ነው አይደል? እንደ ሁሉም ከተማ ቀደምት ነዋሪዎችም አሁን ያሉ ሰዎች ናቸው። በሁሉም ከተማ ቀደምት ነዋሪዎች አሁን ያሉ ሰዎች አይደል? ስለዚህ አሁን ባህር ዳር ላይ ያሉ ሰዎች አሁን ያሉት ቀደምት የነበሩት አይደለም? ባህር ዳር ግን ዛሬም የአማራ ክልልና የአማራ ህዝብ ናት። አንዴ አስጨርሱ። ከዚህ ቀደም ፍንፍኔ ላይ ሲኖሩ የነበሩ ኦሮሞዎች እኔ በግል ስለሚመለከተኝ ከዛ የተፈናቀለ ቤተሰብ ነው። እኔ አርሲ ተወለድኩት። ቤተሰቦቼ ከዛ ተፈናቅለው ነው አርሲ የሄዱት። ይሄንን ነገር ስናገር ለራሴም በጣም ብዙ ነገር ምንም ስለሚሰማኝ ነው። ከዛ የተፈናቀሉ ቤተሰቦቼ የእናንተ አይደለም መሬት ነው እየተባለ ዛሬ የዘር ማንዘሮቼ ግማሹ እዛ ነው ያሉት። ፍንፍኔ ላይ የእናንተ አይደለችም ነው እያሉኝ ያሉት። እንዴት ሊቀበሉት ይሄን? እንግዲህ አማርኛ ከገባህ የእናንተ አይደለችም አላልኩም። የሁላችንም ነች። የእናንተ ኦሮሚያ አካል አይደለችም። የኦሮሚያ አካል አይደለችም አሉኝ። እሱን ህገ መንግስቱን ሂድና ጠይቅ። ለምንድን ነው ህገ መንግስቱ ኦሮሚያን አዲስ አበባ የኦሮሚያ ናት ያላልከው ብለህ ጠይቅ። ለምን ያንተ ሰዎች እኮ ለህገ መንግስቱ ይቀርባሉ። ህገ መንግስቱ ነው ያለው። አንድ ነገር ልንገሮት። እኔ እርሶን እኔ በዚህ ደረጃ መሞክቱ ትካጫለህ እኮ ሀፍታቡ። ቅድም ምናምን የኦሮሞ ብቻ አይደለችም አልክ አይደለ? እንደገና መልሰህ የኦሮሞ ብቻ ልታረጋት ትችላለህ። አቶ ልደቱ ሀሳብ አያጋጩ። እኔ እያልኩት ያለሁት አዲስ አበባ የሁሉም ብሔር ብሔረሰቦች መቀመጫ የኦሮሚያ አካል ነች ነው እያልኩ ያለሁት። የኦሮሚያ አካል አይደለችም። አካልም እንዳልሆነች ህገ መንግስቱ ይገልጻል ነው ምል። ኦኬ እንግዲህ የኦሮሚያ አካል እንደነበረች እሱ ታሪክ ያቀርቡልኛል። የታሪክ መዝገብ አሁን ስለ ህገ መንግስት አወራህ። ህገ መንግስቱ እንደሱ እንደማይል ስነግርህ ወደ ታሪክ ሄድክ። አንድ መስመር ለምን አትከራከርም? ለምንድን ነው የምከራከረው? ምክንያቱም እኔ ከእርሶ ጋር የምከራከረው በታሪክ ካልክ፣ ቆይ በታሪክ ካልክ ሌላ ጥያቄ ነው መጠየቅ ያለብህ። ህገ መንግስቱ አዲስ አበባ የኦሮሚያ አይደለችም አልኩ አይደለ? በእሱ ስትሸነፍ ወደ ታሪክ ሄድክ። የታሪክ ጥያቄ ካለህ ደግሞ ለብቻው አቅርብ። መልካም። በኦሮሚያ ህገ መንግስት ግን የኦሮሚያ ዋና ከተማና የኦሮሚያ አካል ናት። የኦሮሚያ ህገ መንግስት ግን የሀገሪቱ ህግ ምን እንደሚል ታውቃለህ? የህጎች ሁሉ የበላይ ህግ የሀገሪቱ ህገ መንግስት ነው። ከዚህ ህገ መንግስት የሚጻረር ሌላ ህግ አገሪቱ ውስጥ ያለ ተቋም ሊያወጣ አይችልም። ስለዚህ ያ ውሳኔ ህገ ወጥ ነው። የአሁን ሀገሪቱ የምትተዳደርበት የኦሮሚያ ህገ መንግስት ውሳኔ አይደለም። ሀገሪቱ የምትተዳደረው በኦሮሚያ ህገ መንግስት ሳይሆን በኢትዮጵያ ህገ መንግስት። ታዲያ ምንድን ነው እያልከኝ ያለው? በደንብ ይሰማሉ። አቶ ልደቱ ስለሚቸኩሉ እኔ የምለውን ነገር አይሰሙኝም። ሀገሪቱ የምትተዳደርበት ህግና የኦሮሚያ ህግ ይጋጫል ወይ ነው እያሉኝ ያሉት ነው። አዎ ታንኪዩ።